سيلبريتي باي ذا واي ام جست ان اكترس انت بمتايق كن امنالو مكنياتم انديوم ابزانيو مبتاچن اكو يترغطا نو بنغرهله بزو كونفورت ما يسطاچو ساوش لي نورو يشلالو كن اي دونت كير انات سنهونك بتشا ازانيو روح امامنه مالف ادل انجرا انات سلونك بتشام كفو بتشانه مالف ادل ما ادي مقرص سلا نبرابت لجينو لجي ب 10 يوم كن تنسچالو يا سو فيمس مون فنلغو تياتر ريت لي غبا يشلال وي فيلم سرات لي جمر يشلال فيمس يهونال مرت سو مون غا يشلال مرت اكتر مون غا يشلال فيمس مون تشلال بيرسونال لايفن انا بروفيشنال لايفن ما مليت عليه علزات there has to be some kind of chaos لمساري في تياتر تملكاچ ميقنسو ماستاوقيا واقا بتم كفتنيا سلونه كذا يتشال انتسرى يطبق بال انجي متجمالك اتشلم نكر ما فتفت على فلكي ايماجين سيليبريتي انديت انديمياسفرا سوا تياتر مندنو كو ياو عند غزي بروديوسر غستيج لاي كاوطاه بوحالا بسامتا اندي يمتا انجي ما رغنا تشالنسو بتام متودو كونه فيلمون اندي اساكار داو سو تاكورنيا ميونو داسيون بتشالو اندي متلفنت በምትፈልግበት ሁኔታ ውስጥ ግን ማንነቷን ታስመሰክራለች ነው። እኛነታችንን ለመቀበል ስለሚከብደን የነበረንን ነገር ለዓለማመን ወደ አፈታሪኩና እናመጣለን ብዙ ጊዜ። እኔ አንድ አክቲንግ በቃ አክተር ሆኜ ተብዬችን ተጠይቄ እቺ እንዴት ያቀተኛ ታዋናይት ዛበራው መብራቱ እንኳን ደህና መጣሽ እንኳን ደህና ቆየኝ እንዴት ነሽ አለ አለታ ዛሬ ተገኘሽ አዎ እንዴት አየሽ ስቱዲያችን ዋው ደስ ይላል አዎ ቀለል ይላል ደስ ይላል በጣም እውነት እንኳን አደረሰሽ እንኳን አብሮ አደረሰሽ አዲስ አመት መጣው እያለ ነው አይገርምህ በስመ አብ ወልድ ይሄ አመት በጣም አለቃ ቶሎ አዎ እንዴ ሰኔ ምናምን እንዴ ነው አስያለ ካስ ያለ ሾልኮ ሊሄድ ነው አንቺ እንኳን ሰርተሽበታል አይ ነው ብለህ ነው ቲያትር ሺ መታየት ጀመር በዚህ አመት አይደል ታዲያ አንድ ቲያትር ብቻ ነው እንዴ አይ የአንቺ ፕሮዲስ ያደረግሽ እኮ አምናኮ ነው የነበረውስ እኮ ያምና አቀድኩ ነው ምንድነው ተንከባሎ እዚህ ደግሞ ምሳሌ የተለጠጠ ቀድሮ እናም ቢሉት እንደሱ ነው እንጂ እኛ አምና በመጋቢት ጀምረን ሰኔ ላይ ከፍተን እናምን ብለን ያሰብነው ቲያትር ነው ያ ካንተ ቁጥጥር ውጭ በሆነ ሁኔታ ብለም በተደረጋት ይችላል በሚለው ራስን ተጽናናለ እንጂ እንደዛ በዚህ አመት ደግሞ አንድ ቲያትር ፕሮዲስ ለማድረግ ምናምን እቅድ ነበረን ግን እንዴ ሰኔ ነሐሴ ያልክ አሁን ከሚስቶችና ባሎች ውጭ ማለት ሌላ ጭማሪ አዎ ታዲያ ሶስት ቲያትር እየሰራሽ ነው በሳምንት አዎ እሱም በአክቲንግ ነው በአክቲንግ ቲያትር ምንድነው እኮ ያው አንድ ጊዜ ፕሮዲውሰር ገስቴጅ ላይ ካወጣው በኋላ በሳምንት አንዴ እየመጣ ኢንጆይ ማድረግ ነው ጀስት ሜክ ዩርሰልፍ ኢንጆይ ሱሲሽን ማወጣ ኤግዛክትሊ እንደሱ ነውና እንደ ስራት ቆጥረው ለምምዱ ነው ስራው አይደለም ለምምዱም ደግሞ ለኛ የት እንደውም በጣም ብዙ ቦታ እላለው እሱ ለምምዱ ደግሞ ለኛ የትምርት ጊዜ ነው አዳዲስ ነገር ምናገኝበት ሌላ ዲግሪ ኤግዛክትሊ እንደሱ ነው እንደውምና ካንዱ ደስታ ወደ ሌላው ደስታ መሄድ ነው ቻሌንጅ የለው ማለት አይደለም በጣም ደሞ እንደዚህ አልጋ ባልጋ ነው ብለህ እንት እንዳትል እንዳትጠብቅ ፈተናህን ዘውንዳይልብ ፈተናህን ግን እስቲ በጣም ኢንጆይ የምታረገው ከተከፈተ በኋላ ደግሞ በቃ አዳዲስ ተመልካች እኛ ምንድነው መሰለል ከተከፈተ በኋላ ተመልካች አዲስ ተመልካች እና ያለንኛ ተመልካች ቲያትር ላይ ሲመጣ እኛ ደግሞ እኔ ዛሬ ተመልካች እንላለን የሆነ ቀን ዝም ይላል የሆነ ቀን ይስቃል የሆነ ቀን የሚያስብ ተመልካች ይመጣል የስቴዲዮም አይነት የሚያፋጭ ተመልካች ይመጣል ደሞ በጣም ኮሙኒኬት የሚያደርግ ምናም እንዴት እንጂ ምናም ብሎ ደሞ የሚከራከር ዘው ስቴጅ ላይ በጣም አታሽድ የሚሆን ተመልካች ይመጣልና በየሳምንቱ ኢንጆይ እናረጋለን ቤት ብዙ ሰዎች ታፈራው መብራቱ በፊልም በፊውቸር ፊልም በተከታታይ ፊልም በቲያትር ነግሳለች በዚህ ሰዓት ይላሉ የሚባል ነገር የለም እንደዛ የሚባል ነገር የለም እንቅፋት ነው እንደዚህ ነገር ሰው ስራ እንዳይሰራ እንቅፋት መሆን ነው እንጂ መንገስ ምናምን የሚባል ነገር አለ አይደለም በቃ ስራ ትሰራለህ አጋጣሚ ውስጥ ታገኝ ትጠቀማለህ ነው
እነቱን ለመናገር እንደሱ ነው ነገሩንም ማየው ኦፖርቹኒቲዎችን በሙሉ ሉዝ ላለማድረግ መታተር በለው መልፋት በለው እንደዛ ነውና ከዛ በዛ አጋጣሚ ውስጥ እንግዲህ ከተመልካች ጋር ደጋግመት ገናኝ ይሆናል አይ መንገስ ምናምንም ብዙም የትህትና ወርድም አይደለም እነቱን ለመናገር ምክንያቱም አይ ሰው ሉክ ከኔ በተሻለና በጣም በተለያየ ሚዲየም ውስጥ በጣም የሚሰሩ በጣም በጣም ጎበዝ ሰዎች ደግሞ እንዳሉ አውቃለሁ እና ራሴን በዚህ አይነት እንትን ውስጥ አላሞኝም I have so much respect for the ተሰጠኝ privilege ግን ሌሎች በጣም ከኔ የተሻለ የሚሰሩ ሰዎች እንዳሉ ደግሞ አውቃለሁ ላይክ አውቃለሁ በደንብ ማለት ነው እና ሞኝነት ነው የሚሆነው ይሄኛው ግን እኔም ደግሞ መስራት እወዳለሁ እወዳለሁ መስራትና ኮ ብዙ ሰው የሚለው መድረክም ላይ ፊልምም ላይ ሳፈራው መብራቱ ስሜትም ከስሜት ቃላትን ከቃላት ብሎኪንግን ስሜቱን ሁሉን ከሰው ጋር ታጋባለች ፊልምን እንድንወድ ቲያትርን እንድንወድ ታደርገናለች ወነት ላላው ብዙ ሰው እኔም ለዚህ ደግሞ አንድ መስክር ነኝ ማልቀሴ ነው እንግዲህ እዚህ ሁኔታውን ታፈራው መብራቱ ያለችበት ቲያትር ነው በቃ እንግዲህ ሰው እንደዚህ ከተሰማው ስለኔ ምን ማድረግ ይችላልው ከባድ ሸክም እኮ ነው ወነት በጣም ከባድ ሸክም ነው ለመሰለ ሰው ቦታ ሲሰጥህ አላፊነትም ይዛን ያለ ይያሸከመ ነው ማለት ከዛ የተሻለ እንትሰራ ይተበቀባል እንጂ መጨማለቅ አችልም ማለት ነው ከባ ስለዚህ ወይ በጣም ነው ማመሰግነው ወነት የምር ሰው እንደዛ የሚሰማው ከሆነ በጣም ደስ የሚለኝ በራይ ቲያትር እንግዲህ እነ ሀረገወይና ሰፋ እነ ሙላለም ታደሰ እነ ግሩም ዘነበ የተወኑበት መድረክ ላይ ተፈራው መብራቱም መጣ እድል ማግኘት እድል አግኝታ ማስመስክራለች ችሎታዋን መንታ መንገድ ህንደኬ ሌሎችም ቲያትሮች ለዚህ ምስክር ናቸው አዎ እኔ ያመለጠኝ ቲያትር አለ ካሊጉላ ነው ያላየሁት አንቺ ከሰራሻቸው ከሰራሻቸው ቲያትሮች ህንደኬ ካሊጉላ ሶስተኛው ችሎት እንግዳ አብሮ አደግ ዋናው ተቆጣጣሪ አዎ ቶፓዝ መንታ መንገድ አንድ ላንድ ሸምጋይ ባሎችና ሚስቶች ብዙ መጥቀስ እንችላለን አዎ በእነዚህ ቲያትር ላይ በእነዚህ ቲያትሮች ሁሉም ላይ ታፈራው ፈርጥናት እግዚአብሔርን እናመሰግናለን አንቺን የመሰለ ተዋናይ ጎበዝ ይገዛብኝ ነፍሳችንን እንትም ቲያትር ምን ነው ነፍሳችንን ለማስደሰት አይደለ ስጋችንን አይደለ የነፍስ ምግብ ነው እኔ ገብቼ ቲያትር አይቼ ሰውጣ ረቦኝ ከሆነ ራስ ጥንጥብ ብዬ ነው ወጣ ሶ የነፍስ ምግብ ነው ሙዚቃ ተመልካች ነው ማለት ነው የቲያትር ተመልካች ነው እና እንደዚህ አይነት ተዋናዮች ደግሞ ሲመጡ ፊት ለፊት መመስገን መደነቅ ምክንያቱም ሙያውም ይፈልጋል እነት ነው መደነቅ ጎበዝ በጣም ዛሬ ምትገርሚ ነበርሽ ምስገርም ነበርክ መባባል እነት ነው ኢነርጂ ይሰጣል እኔ በራሴም ስለማቀው ነውና ተፈራው በጣም ጎበዝ ነሽ አንቺ በጣም ጎበዝ ጎበዝ ተዋናይ ፊልምም ላይ ቲያትርም ላይ የቲያትር ተዋናይ ፊልም ላይ አይችልም የሚባለውን ነገር በደንብ ያስመሰከርሽ ድምጽሽን ይባላል ኮሱ ነገር በነገር ላይ አሁንም ይባላል ያው እንግዲህ ሂደቱ ነው ነገር ይየውን ጥሩ መጥፎም የሚያርገው አይደል በዛ በሂደቱ ያንቺ ብስለት ነው ያንቺ ብቃት እኮ ነው ያ ፊልም ላይ ምን እንዴት ፊትሽን ኤክስፕረስ ማድረግ እንዳለብሽ ትመጥኛለሽ አይደል ስቴጅ የሚፈልገውን ግነት ፊልሙ ላይ አትጠቀሚው ማለት በዚህ ደግሞ በብዙ ፊልሞች አይተንሽ ተገቢም አይደለም ተገቢም አይደለም ማለት ዳይሬክተሮቹም ይወስናሉ በርግጥ አዎ እንደ ሚዲየሙን በሙሉ መረዳት አይደል ደግሞ የሁሉም አክተር እኮ ይሄ ለተወሰነ ሰው የሚሰጥ ብቻ እንትንም አይደለም እነቱን ለመናገር አብዛኛው አክተር ይሄንን አንደርስታንድ አድርጎ ይመስለኛል ስራውን ሰርቶ ወደ ቤቱ የሚሄደው አይደለም ይሄ ያንዳንዱ ሚዲየም ትረዳ መቼም ለሬዲዮ ሲጠሩ ሜካፕ ተቀብተ ምናምን አትሄድም አይደል ተቀብተ ይሄዱ ግን አሉ አሉ እሱ ደስ ይላል በጣም እንደ እንትን ሲወራ አዎ ጓደኞቻችን በጣም ደስ ያወሩልናል ማምጥሮ ሬዲዮ ስንጀምር ለሬዲዮ በቃ ያባቴን ከዘራና ካፖርቲጅ ይድኩ ምናምን ብሎ ደስ የሚል ፍተላ ነው አሁን ይወራልና ግን ያው ዞሮ ዞሮ ሚዲየሙ ላይ ደግሞ እነሱ ደግሞ ከጊዜ በኋላ የራሳቸው ያረጋጉታል ሁሉ ነገር እንትናችን ባድናቆት የጀመርኩት ያው ፈታ ቀጥሎ ደግሞ ችግሩ ስለከተ አሽካት በቃ ተፈራው መብራቱ ብዙ ጊዜ ሚዲያ ላይ አትታይ ኢንተርቪው ስታረግ ቃለ መጠይቅ ስትሰጥ ለምንድን ነው መፈትፈት አልፈልግም ነገር ማለት መፈትፈት አልፈልግም አሁን እየፈተፈትን ነው ትንሽ ከቆየን አይቀርም ለ
كنك أسفل قال تاريخ كونار اللي هي أو سيكمل كاي راسات شنيلك صارت شنن بتلي بروموت لمارك راسات شنن لما نقول بابا بس منام سهم صارت شنن كساو غاندي جناني مكنياتو من سراو سرا اللي سو سلهونه ساوندياك أول ما درك هين سرا بزي سري جزي صارت شالو عندمو كنيا كراسات شن ما استوى كام سرات يلك صارت شن يسرانو سرا مكنياتو ما ننتهم ميجلت أو زاوستناو سو من جنو عند ملة كم نجار يالله نجار سرتو لا راسوم لا بيت ساوم دعمو ألاد أنا سمعت أرامنا من دسيلة بيت سويتش دسيلة شوال كم نجار سرته منامن سو كوبا لي بنت منامي ترالسون إن أي سرها عندكم نجار عند تجوار كذا كسو قادم ويني سر دم وقت تها كسو قام يجناينه لا سو هنا سر تشارلين وقاتشونا تادمولين لما بابا إنترفيو بتاعهم تكامينو بيجس بالو جن بزاو بتاع عندك زي سو عندنا سو دم مرات كجمر كبرنو ما قوميت أفعل سو كم تسرابت جيزيلك عندي تنجي سر سرتو بس سنو زلالم توني عندمي سلسيا وران كذا يسوران تعرف روما بعطو تياتر فيلم اللي جمرت ديرو لجنا لجوتشي يالنا قبل ياتشن سرانا برا انا كينات منام بدرك دي بيرا بهاي تاوك انا يا رجل جنين ما رجل درب كان درسكم تلقى كوسو جابو كذا زي ذا ساعات نور ماكو انا انتربرايز درجه اول درسنا برا نعم كفلا غيرو لي يدن بقبلياچو انسرى نبر عارف كيزي نبر مالت بقى تسرالني بدنب وتا جبت تسرالني تياتر نبر مسرت تياتر موسيقى تفاي تزفني نبر انا زفاي نبر في ذا غزي غير مال كو تفراو زفاي نبركوي انا تياتروچو مسرى نبر انا كذا لكن لدينا مدرسه جامعه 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 لدينا ولكن لا نتسفيق برهنا نتجست بايو نعمل لنا بكا توتاون نسمال بكا ولو لكن مستنك بيراتي اترني actually زارين بيون تسولينا سجاوانا صوت ابيتو مالتنا يعني هل من برمي مسلم من امبك نا تسيلا انت دينجتني مكر شويدش نو ماستاك ياسيوتا هولاتشنم بكا يزانيتم يزاباتش يزاباتش كازاكا ياتي هتربيتم بتام بزوسوتو اتو بتام اسفران بزوسون برا نو لما مكرنا متموكرالر سات موكر بتكرن جي الفا لو بلا بجرش انشنا ما غباتشوز اني بتشاني انشي الفشو اني او اني كتودا دركوبت كازاكن ليلوتشم مالو اني كتودا دركوباتشو أنا كتبت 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 أنا كذا وانا تقطعت أري من كذا وانا تقطعت أري سرّاو تنشي بارتنا برج كذا بحالا تونيتون ميبالاند بلينا برا السنتة جاوبت كوي كذا سوستانيو تشلوت ميل سوستانيو تشلوت كذا بحالا نو هندكي
እንደኪ መጣው ከዛ እንደዚህ ያለ ካሊኩላ በጣም እንደኪ ደሙ ንግስት ሆነሽ ይሰራሽበት ነው አንጂና አረጋውን እየተፈራረቃችሁ አዎ በጣም ይገርም ቲያትር ነበር እንዴት እዛ ላይ ታጭሽ እንግዲህ ጌትሽ ጌትነት ነው ጻይም ተፈራው የምትባል ተዋናይት ያወቀና በእንደኪ ነው ብዙ ሲያወቀ እነት ነው እንግዲህ ለኛ እንደንዶ አክተር ሻይን አውት የሚያረግበት አንድ ስራ ይኖራል ከሌን ስታስተውሰው ምን ይመጣልሃል ብትባል ስንማ ይሄ ነው ይሄ ስራው ትላለ እንደዛ ነው ለኔም እንደኪ ብዙ ሰው እስካሁን ያስተውሰዋል በጣም ብዙ ሰዎች የልጆቻቸውን ስም የሰየሙበት በጣም ብዙ የንግድ ስም የሆነበት ምናምን ነው እንደኪ ቁጥሩን እርግጠኛ አይደለም ግን 3 አመት ይመስለኛል ምክንያቱም እኔ 2 አመት ተጫውቼ ከዛ በኋላ ወለድኩኝ እና ከዛ ሀረግ የመጫወት ጀመረች ማለት ነው ረጅም ጊዜ ነበር አንተ ምንም በመሃልም የመቋረጥም ምንም እንትን አላጋጠም እንዴት ታጭሽ እዛ ላይ እንዳልኩ ነው እንግዲህ ሲያየኝ እንግዲህ ጻይም ልጅ ልጅ ግር ያኔ ልጅ ነበር ልጅ ሆኜ ያቃለው በባይዘው ላይ እና በሃዮች ውስጥ የምትገኝ ነበረች እንደኬ ሶ የዛኔ በሃዮች ውስጥ እገኝ ነበር ማለት ነው እና ብዙም ደግሞ ፈሪ ነበርኩኝ ሰው ሰላም አይደለም አንጠጋም ምናምን ግራምፒ ነገር ነኝ ምናምን ደሞ በጣም ፌመስ ሲሆኑ ማለት ኢማጂን ሴሌብሪቲ እንዴት እንደሚያስፈራ ሰዋ እነሱ ማhala እና አንቺ ሰው ሰላም አትይም ብሎ ጌትሽ ግን አይደለም አታቀኝም ብዬ እንዳላስቸግረ ብዬ ነው ምናምን በጣም ሳቀና ቀስቀስ እንደ ዳዴ በለው እሱ ያስተማረኝ እንደ ዳዴ በለው በቃ የትወናን ስቴጃ ላይ መቆምን ድምጽ ፕሮጀክት ማረግን ምንም ነገር ነበር ከዛ በፊት ማላቀ በቃ እና እንዳ እየኮረኮመ እንዳባት በቃና አንዳንዴ ሳስበ ያስቀኛል በቃ በጣም ነው ሁሉ በቃ ብትነጫነጭ እንትን አይለው እና ምን በቃ እንዳባት ይዞ እየኮረኮመ ምን ይያለ እና አልችልም ብለ ስታፈገፍግ ራሱ እየገፋ ወደፊት ያመጣ ራሱ እና በቃ ያስገርመኛል ምን ታይቶት ነው ትላለህና የሱ ኤነርጂ ነው የሱ እንትን አንተን እንድትለፋ ያረጋል በቃ እሱ እንደዚህ ከተሰማው ለምንድን ነው እናም ብለህ በደንብ ትለፋለህ እዛ ላይ እንደኪ ትልቅ የኢትዮጵያ ንግስት የነበረች ናት አዎ እሱን ማወቅ ራሱ ይጠይቃል አይደል ታሪኳን ማንነቷን በጣም እኛን ማወቅ እኛን ኢትዮጵያን መሰረትን ማወቅ ምናምንና ይሄ ደግሞ በጣም ትልቁ ፓርታችን ነው እንደ ታሪክም ስታስበው ጊዜው ራሱ በጣም ትልቅ ከስክንድር ጋር መገዳደር ምናምን የሚለውን እና አንዳንዴ ከታሪክነት ማልፎ እስከ አፈ ታሪክ ወደ መሆን ምናምን ያደላ አዎ ብዙ እኛነታችንን ለመቀበል ስለሚከብደን የነበረንን ነገር ለዓለማመን ወደ አፈ ታሪክ ምናምን እናመጣለን ብዙ ጊዜና እሱም ማወቅ በጣም ትልቅ ነገር ነው እነቱን ለመናገር አንቺ ንግስት አረጋዊና ሰፋ ደግሞ ሄሎ ፋሽን አይደል እንትን እሱ ምን ፈጠረሽ ሀረግዬ ነው ለመጀመሪያ ለመንካት ግራ ነበር የሚገባኝ ጓደኞች ናችሁ እኮ አብሮ አደግናችሁና ምናምን ትተቃቀፋላችሁ ምናምን ሲል እንትን እንደዚህ በቃ እንጨት ሆናለሁ ትፈሪያታለሽ እንጨት ደስ አለኝ ወደዚህ ያለኝ ሙት ግትር ብዬ በቃ ግራ ነበር ማጋባቸውና ለመልመድ ሰው ምን በተፈጥሮዬ እንትን ነኝ ቀስ ብዬ ምናምን ከዛ ደግሞ አልላቀቅም ከለመድኩም በኋላ ምናምን እሷ በጣም ነበር እንትን የምትለው እሳባቱን ላለው አንዳንዴ እሳ በደንብ ታጫውተኝ ናምን ስለነበረ ቀስቀስ ይያለ እየተላመድን ይደንና ምንድነው እንደ አብሮ አደግ እንደ ደንገጡርና እንደ ንግስት ሳይሆን ቤተ መንግስት ውስጥ ያደገች በጣም ደስ የምትል ካራክተር ናት ያረግ የቅብጥብጥ ናት ምናምን ነፃ ናት እና ሄሎ ፋጅ ነው ስሙ ሄሎ ፋጅ ልክ ነህ አዎ እና እቺ የኔዋ ደግሞ ኒካውላ ናት ንግስት ከመሆኗ በፊት ልልት ነበረችና ከየዛኔ ነፃነትም ነበራት ነው ነፃ ሆና በደንብ እንትን ነበር ኮሙኒኬት ታረግ ነበር ከዛ በኋላ ንግስት ስትሆን ነው የራቋት ምናምን የሚሄዱትና ደስ ይል ነበር ጌትነት እንዴት ትገልጫለሽ ጌትሽ በስማ በቃ ብዙ ነገር ነው እኮ የመጀመሪያው ነገር የሞያ ሰው ነው የሞያ ዲሲፕሊን ምን እንደሆነ ያሳያል ማለት በጣም ትላልቅ ከመትላቸው የዲሲፕሊን ጉዳዮች ከቀጠሮ አያያዝ ጀምሮ ይፈልጋ አንተ ዛሬ መተህ ምናም ዛሬ ተፈጥረህ አርፍደህ ምናም እንትብትል የማይመስለው ሁሉ ጊዜም ከቀጠሮ ከ15 ደቂቃ በፊት የሚገኝ በቃ ሰልፍ ዲሲፕሊን ምን ሲጀምር ከሱ ነው ሌላ ከምን ይጀምራል አይደል በቃ አንድ ሰው ሰልፍ ዲሲፕሊን ነው ካልክ መጀመሪያ ቀጠሮን አክብሮ የሚገኝ ሰው ነው ቀድሞ የሚገኝ ሰው
ከዛ ደግሞ ሁሉንም ሰው አንደርስታንድ የሚያደርግ ሁሉንም ሰው ለምሳሌ ወደ 80 ምናምን ሰው ኖሮ ሜን ካራክተሮቹ ደግሞ ወደ 10 እንደዚህ ነው ሁሉንም ሰው እንደየባህሪው እንደያቅ እንደየችሎታው ነው የሚይዘው እና የዛን ያህል ደግሞ ፕራይድ ደስ ይለኛል የተሸለሸለ ነገር የለውም በቃ ማለት ወዲያና ወዲህ የሚል ሰው አይደለም እና እሱ ፕራይዱ በጣም ደስ ይላል ምናምን እና በስማም ብዙ ነገር ነው ቤስት ፍሬንድ ነው በጣም ቤስት ፍሬንድ ነው በቃ በጣም አባት ነው ምናምን ጌትሽ በጣም ብዙ ነገር ነው በጣም ሀረገዊንስ ሀረግዬ በጣም በዝና የምታውቂያት ጓደኛዬ ናት በቃ በቃ ምን ትላለህ ስለ ጓደኛ ኮንፈርት ትሰጠኛለች ሀረግዬ በቃ ማለት የመጀመሪያው አካባቢ ላይ ሀረግዊን አሰፋ መሆኗ ያስጨንቀ ይሄ ላይ አለ አይደል ምናምን እና መንገድ ላይ ሰው ያስቆማትም በቃ ሁሉም ሰላም ይላታል ምናምን ከዛ በሄደችበት የምትታይናት ምናምን እና ሀረግዊን ናት አንዳንዴ ደግሞ አይገባትም እሷ ይሄ አይደለ አንቺ እኮ ሀረግዊን አሰፋ ነሽ ምናምን ብለታ ማስታወስ ይገባል ሁሉ አንዳንዴ ምክንያቱም በጣም ቀላል ናት ምናምን እና አሁን ደግሞ አብረን እየሰራን ነው እንግዲህ አዎ አዲስ ቲያትራችሁ አዎ የጓደኝነት ትርጉሙ እሱ ይመስለኛል አሎችና ሚስቶች አብሮ መሆን በስራ ውስጥ በሚያመሳስል ነገር ውስጥ አብሮ መሆን መቻል እሷም ደግሞ ጠፍታ ነበረ አዎ ከጠፋች ቆይታ ከመጣች ይሄን ቲያትር ነው አይደል ጀመረች አዎ በጣም ደስ ብሏት ጀመረች ብዙ ሰው ደስ አለው እንደውም በጣም ደስ ብሏት የጀመረች ቲያትር ይሄ በጣም ጎበዝ ጎበዝ ተዋናዮች ተሰባስበው አዎ መቼ ሞክረናል ተፈራውን ፕሮዲስ ያደረገችው አዎ ሞክረናል የመጀመሪያ ምንድነው ያው እንግዲህ በቃ ስራ ወዳለው ብዬ ሄለ ፕሮዲስ ማረግ የሚለው ሐሳቡ እንግዲህ ስሙ ምናምን አላቀም እንጂ ቲያትር ሲሰራ ሁሌም እንትን ላለው አንዳንድ አክተሮች እንደም ይደብራቸዋል ምናምን አስተያየት ሰጣለው አብሮኝ ያሉ ጓደኞቼ ምናምን እናገራለው መስተካከል ያለበት ነገር ካለ ዝም አልልም ምና ይሄ ብዙ ኮንፈርት የማይሰጣቸው ሰዎች ሊኖሩ ይችላሉ ግን አይ ዶንት ኬር እኔ ጉዳይ ያለው ሁሌም ከቲያትር ጋር ነው ከሚሰራው ነገር ጋር ነው ጉዳይና ከዛ ፕሮዲስ ማድረግ ማለት ሂደቱን በቃ ማስቀጠል ማለት ነው ያ የምትወደው ነገር ዳር ሲደርስ ማየት ነው ብዙ ቻሌንጅ አለው በዛው ውስጥ ባላፊነት አዎ ሐላፊነት መውሰድ ነው ግን በቃ አብረው ያሉት ደግሞ ሰዎች ያቆሃል ታቃቸዋለህ ትግባባለህ አይደል በተወሰነ መልኩም ቢሆን ሰው በቃ ያ ነው ደሞ ስኬታማ ሆነ አይደል? እግዚአብሔር ይመስገን። ደም ብሬ ቲያትር አቀባበላቸው እንዴት ነበር? ያን ቲያትር ይዛችሁ ስትሄዱ? በቃ አሪፍ ነበር። ጥሩ ነበር። እኛ አዲስ ነገር መሞከር እንፈልግ ነበር አዲስ ነገር መሞከር። እንግዲህ በድግግሞሽ ውስጥ የመገኘት ፍላጎት የለንም አይደል? እና ትሞክራለህ አዲስ ነገር ምናምን። ሰው አዲስ ነገር ይዘን ሄድን ሞከረ። ሳሙኤል ተስፋዬ ነው የተረጎመው? የተረጎመው እሱ ነው። እና አዲስ ስቴጅ እስቲ አዲስ አይነትን ሞከርናን ብለ ተሽከርካሪ ስቴጅ ሞከርን ቅዳሜ ቀን ነበር የተሰጣችሁ ሰዓት እና ቅዳሜ ቀን ደግሞ በጣም ይፈራ ነበር ቅዳሜ ቀን በጣም ይፈራ ምንድነው የመዝናኛ ኳስ ለምሳሌ ሰው ከሰኞ እስከ አርብን ሰርቶ አሁን ደግሞ ማለት ከሆነ ጊዜ በኋላ ደግሞ ቅዳሜ እስከ 6 ሰዓት እስከ 7 ሰዓትም ስራ ይሰራልና የሚመረጥ ሰዓት አይደለም እናምን ማለት ግን የሚወደው ነገር ከሰጣው ሰው ይመጣል ሰው ይመጣል አሪፉ ነገር እሱ አሁን ድረስ ተመልካች አለ በጣም አለ እግዚአብሔር ይመስገን ደስ ብሎ ነው የምንሰራው እኛ ተፈራው ትርፋማ የሆነች ነው እኔ አይደለሁም ፕሮዲሰር እኮ ፕሮዲሰር አኩኝ እንጂ ኤክስኪዩቲቭ ፕሮዲሰሩ ሰሞን ይስማው ነው የሱ ነው ፕሮዳክሽኑ የሱ እኔ ስራውን ጀምሬ ከዳር ማድረስ ነው እና ደግሞም ትርፋማ ነው በአደይ የጀመርሽውን ጓደኝነት አስቀጠልሽ ታዲያ ጓደኝነት ሌላ ምን አለው ሶሚኬ የሚላት ነገር አለች አንድ ሰው በጣም የምትወደው ከሆነ ህልሙን እንዲያሳካርዳው የሚል እንትን አለችው ሞቶም ትሁን እንደ ጥቅስ ነገር አለችውና እንደሱ ነው ያደረገልኝ ምክንያቱም ሁልጊዜ ስለ ቲያትር አወራለሁ ነው እጅ ሴትዮ የሆነ ነገር ብታረግ ምናምን ብሎ እና ጥሩ ነው ስቴጁ ጥሩ ነው ግን ብዙ ሰዎች እኛ ስናወራ ምንድነው ያሉት በጣም የሚገርም ስቴጅ ነው የተሰራው ምናምን ስንል ብዙዎቹ ደግሞ አይ ይሄ ምን የተለየ ስቴጅ ነው ይሄን ስቴጅ እኮ የጥምቀት ቀን በየአደባባዩ የሚሰራ ስቴጅ ነው ምን የተለየ ነገር አለው ጥምቀት ላይ ምን ነው ምንድነው ምናምን አለና አንቺ ይሄን ምን እንዴት ያለሽ እኔ እንግዲህ አሁን እኔ ማቀው ስለ ቲያትር ነው
ገብቷል አሁን በቲያትር ይሄ ስቴጅ ተመክሮ አያውቅም ቲያትር ላይ ከዛ እኛም ደግሞ ከፊልም ወደ ቲያትር የመጣ ቲያትር ነው ቲያትሩና ከዛ እሱን ሲኖቹን ከመቆራረጥ ለምን እንደዚህ አይነት ስቴጅ አንሞክረም ተባለ ስቲል ሙከራ ነው ኢቭን ማለት ነው በጣም ብዙ ቴክኒካል ግድፈቶች ይኖርታል እስቲ ግን ሞክረናል ከዛ ኔክስት ታይም ደግሞ አስተካክለን ከዚህ የበለጠ አሪፍ አድርገን እንሰራለን እኔ በምን አምናለሁ መሰለኝ አንድ ስራ ተሰርቶ ዳር ለመድረስ ብዙ ለፋት አለ ብዙ ድካም አለ ይሄን ደግሞ ማለት ነው አድርገ ካላየው በስተቀር አንደርስታንድ ታደርጋለች ሶ ምንድነው ሁልጊዜም አይምሮ ውስጥ ማስበው ኦኬ ህጻጾች ሊኖሩ ይችላሉ የተሰራውን ጥሩ ነገር አፕሪሼት ማድረግ አይደል አንድ ስራ የፈለገ ቢሆን ሙሉን መጥፎ አይሆንም አይደል ቢያንስ ግማሹ አልበም እንኳን ስንገዛ ምን ላልነው ይዘፈን አልበም ኦ አራቱ ዘፈኖች እኮ በጣም አሪፍ ናቸው ነው ያ ማለት አራቱ ነጥላት ገዛ ሙሉ አልበሙ አዳመጥ አለብን አይደል እንደዛ ማለት ነውና የትኛውም ስራ ልፋትና ድካም አለው ሰዎች ጊዜያቸውን ጉልበታቸውን ኤነርጂያቸውን ከቤተሰባቸው ላይ ጊዜያቸውን ነጥለው የልጆቻቸውን ጊዜ ወስደው ለፍተው ከስንቱ ጋር ተናጭተው ያለውን ከሆነ ሆነ ማለት ብዙ ባህሪ ያለውን ሆነ ነው እነዚህ ነገሮች ከዳር መታደርሳቸው የማንም ጉዳይ ላይ ሆን ይችላል ለምሳሌ ስለሞድ ነው መሰራው አይደል nobody cares ግን እኔ ተመልካሽ መጣ ይልኛል እንፈልገው ደግሞ እሱ ነው ማለት ጉዳይ ተመልካሽ ነው መሰራው ስራ ለምሳሌ ድግስ ደግሳለሁ እኛ አቀርባለሁ ማለት ነው በቃ ተመልካቹ ጀጅ በሚያረጋኝ መጠን ነው እንመቀጥለው እንማቆመው እና ተመልካቹን ያቆይልን ነው ማለት ስለዚህ ከተመልካች መልካምም መልካም ያልሆነም አስተያየት ስለጥላም ይመጣል ሁሉም ዘንድ ወደዳለው ማለት ሞኝነት ነው ሞኝነት በጣም ከንቱነት ናይቭ መሆን ነው በጣም ስለራስ ያለ የራቀ አመለካከት ነው እንደሱ እንድትሆን የሚያረጋ ሁሉንም ሰው ማስደሰት አይቻልም የተወሰነ ሰው ደስ ይለው ይችላል ለነዛ ለተወሰኑ ሰዎች መደሰት ስትል ስራውን ትቀጥላለህ ማለት ነው ተከታታይ ድራማዎች ብዙ ሰርተሻል ዳና አይደል አዎ ወጋቾች ይቀርብ ጊዜው ደግሞ በጣም የገነንሽበት አደይ አደይ ድራማ ያው ዛሬ ልብስሽ ራሱ አደይ ግጥምጥሞሽ ወደ አደይ ከመሄዳችን በፊት ወጋቾች ላይ በመሃል ወጥተሽ ነበር አዎ በሰላም ነው በጣም የምትወደድ ካራክተር ነበረች የነርስ ካራክተር አይደል አዎ በቃ ዝም ብሎ ተራ ለመግባባት ነበር አዎ ከማን ጋር ከነ መቅደስ ጋር አዎ ሶ በቃ አለፈ ይዛን ጊዜ ከዛ ወዲያው ፈታ ነው ተመልሼ ይገባው ከዛ ደግሞ ተልሽ ወጣ አዎ እኮ ታዲያ ካራክተሩ አኮ ሜን ካራክተር አይደለች አይደለች ልትቀጥል የምትችል ልትቆም የምትችል ናት አይ መቀጠል የምትችል ካራክተር ነበረች እንዴ ዝም ብላ እንደዘበት የምትወጣ ነበረች አዎ ተፈራው አስቸግራ ነው አሉ ጠይቄ ዳውዬ ነበር ተፈራ አስቸግረች አሉ አዎ ምንድነው መሰለ ተዋናይ መብቱን ይጠይቃል መብቱን ጠይቀው እስከመጨረሻው የሚታገል ከሆነ አስቸጋሪ ይባላል መብቱን ትቶ ተለሳልሶ ያለ ሚኖር ከሆነ በጣም ከሁሉም ሰው ጋር መኖርና ማንንም ሰው ሳያስቸግር እየተረገጠ ሊኖር ይችላል ጥሩ ሰው እየተባለ አዎ ጥሩ ሰው ምንድነው ነው እየተባለ አቆ መብቱ የጥሩ ሰው ክራይቴሪያ ምንድነው ነው አይ ፕሪፈር ቱ ቢ አስቸጋሪ ምክንያቱም ሁልጊዜ የሚሆን የሆነ ዲል ይኖርሃል አይደል አንድ ስራ ለመስራት ከዛ በተስማማበት ዲል ውስጥ መቆየት ደግሞ እኔ አንድ ተራ ተዋናይ ስለሆንኩኝ ሌላው ደግሞ የፕሮዳክሽን ወይ የሆነ ነገር ባለቤት ስለሆነ ለውጥ አያመጣም በስምምነት ነው የምትሰራው በዛ ስምምነት ውስጥ ሁለታችንም እንድንቆይ ያስፈልጋል እንደሱ ካልሆነ አስቸጋሪ ነኝ ማለት ነው እና ጉዳይ አይደለም ስም ሲሰጠኝ ደግሞ ምክንያቱም ይውል ስም በተሰጠ ቁጥር የምትጨነቅ ከሆነ የትም አደርስም አዎ መብት በመጠየቅ ግን አምናለሁ ምክንያቱም እንደውም አብዛኛው መብታችን እኮ የተረገጠ ነው በነገር አለ በተለይ እዚህ ሙያውስ ማለት ነው ኦልሞስት ያለ ምንም መብት ነው የምንንቀሳቀሰው ምክንያቱም ስራ ሰርተን መግባት ስላለብን እንጂ መብታችንን እንጠይቅ ቢባልማ ማለት ነው ተዋናዮች እኮ ነን በጣም ብዙ ፕሪቪሌጅ ነው የሚገባን ገባ አይከኖች ነን ገባ ግን ትተዋለህ አብዛኛውን ነገር ትተዋለህ ለብዙ ነገር ብለህ ትተዋለህ ምክንያቱም ስራ መስራት አለብህ አዎ ብዙ ተዋናዮችም ሴቶችም ወንዶችም ያዩ እንዳላዩ
أنا أعرف أن هذا المشروع هو أن يزنناش كاركتر اه اكسيت كدنيش بلاي اه كاسوميكي غا كذا بفيت عند فيلم سرتنا يا سونتا ميلون سونتا ميلون فيلم بتعمل رساله سونتا على راسه سلا غني مكنيات كسو غا مسرات تفلق نبر انا سونتا كونجو فيلم نبر اه بدا انا قتلو اندزي انت هيوج بروجكت سيمتا كذا اندزيانت كاست بتموكريس منا من عليه ماشي غير استانا مكبله انا كذا ولا يالو دغمو انغدي بروسس لا بروسس لا يا كذا ولا انغدي يا زناش يتليش كاركتر نات اه انديت اغنيشات انديت معنات كراسش غا انديت اواعدشات كبار كاركتر نات بهيدت انجرا نات نات كفو نات بزو بعد نغير ያለባት ሴት ናት እና እንዴት ተፈራ ያንን ከባድ አንታጎኒስት ናት አዎ ከተፈራው ባህሪ ደሞ ታን ይወጣች አዎ ማትገናኝ አይ እነቱን ለምናገር ሰው እኮ በሁሉም አይነት ባህሪ ውስጥ ተቀርጾ የሚኖር ነው አይደለም ዝም ብለ ብታስበው ግን ለምሳሌ ስንኖር ምን እናረጋለን ተንኮለኝነታችንን ሰፕራስ እናረጋለን አይደል ሰዎች ተንኮል ሊኖርባቸው ይችላል ተፈጥሯቸው ውስጥ كم practice لها رغوت تشلالو عدل مقنيا لتون تشلالو كن راسن تنتلالو تقطاطرالو سو ميتايو باهري بتام حامبل بتام سيلف كنترولينج يهونك كسوش كا بتام متغبابا يسوچ ادغت دس ميله بتام يترغاغا سو هنا لتتاي تشلالو انجي اندا سو كن اونت انزي باهري تشيلو بنموي منام بلا بتاسب تارق لمسالي نزات صحفيش كي تامطو يصفطال ايتشي كو يسيتيو ايتشي انجرانات كفو يتوالچو سيتيو كو بونه غزيكو كفو انجراناتوچ اكچوالي ادو كو ديانكو سوچ استيلالو اه مناقاچو سو يلوم مالت ادلم مات بسولچ تفطرو است يا نغر يلم وي منام نترازشل كازناش يباسه بتام بزو كفو الله كازناش يباسه بتام وسبسب يونه نغر ميادرغو ادل انجراناتم سايونو اناتم هونو بزو ነገር የሚያደርጉ ሰዎች ይኖራሉ አይደል ግን ያው ዊገስ እንተናረጋለን ስምን ሰጣለን አይ በቃ ይሄ ለእንጀራናቶች ይሰጥ ክፋት ክፋቱን እንጀራናቶች ይጣቀሙበት ብለ ለነሱ ተሰጣለን እንጂ እናት ስለሆንክ ብቻ አዛኝ ሩህሩህ እናምነህ ማለት አይደለም እንጀራናት ስለሆንክ ብቻ ክፉ ብቻ ነህ ማለት አይደለምና በሰው ልጅ ተፈጥሮ ውስጥ ሁሉ ያለ ነገር ነው أنا من دون ما يهونو دراما زي إكزاجريت يهونال، عارف؟ على ذا كنا تاوي إسرائيل هونا يشلون، بس أول شيء تذكره تنش كافي على مهما لقيت. تفر رب زود ناكي وشالوات بزود كتير وشالوات السوان بلو تياتر بيت ميجا وسؤال هي راس مت هذا لا السوان بلو فيلم مياي سؤال السوان بلو تكتير دراما وشوان مياي سؤال كتفر راو تفر راو تشيل من ميزون يلا قاتمين تفر راو تمني من ميزون يلا قاتمين هي تزعجانو ያንቺም ችሎታ ነው የግልሽም ጥራትሽም ነው እና ብዙ ወጣቶች ያዩሻል ይከታተሉሻል ካራክተሮችሽን አዳፕት ለማድረግ የምትጠቀሚ ቴክኒክ አለ እነሱም ትምርት መውሰድ እዚህ ሙያ ውስጥ ያሉ ሰዎች ካሉ እኔ ካራክተር አዲስ ካራክተር ሲሰጠኝ በዚህ መንገድ ከራሴ ጋር አናሊሲስ ሰርቼ ምናምን የምትዩ ነገር ካለ እስቲ ሚስተር ቢሆንም እንግዲህ አይ ምን ሚስተር አለ አዲስ ስራ ሲመጣ ሁሌ የመጀመሪያው ነገር መጓጓቴ ነው
ጓጉቼ ነው በቃ ምናምን እያነበብኩ ስቄ ምናምን ሁሉ ላለው አጠገብ ያለውን ሰው አስጨንቄ ምናምን ቅድም እዛ ስክሪፕቱ ላይ ምናምን ሰው ሊሰለቸው ሁሉ ይችላል ምናምን በደንብ አብሬ ውዬ አድሬ ከካራክተሬ ጋር አዘጋጅ አስጨንቄ በጣም ነው ማስጨንቀው አዘጋጅ እንትን አረጋለሁኝ ናግ አረጋለሁኝ በጣም እና እንደዛ አረጋለሁ ባልገባኝ ነገር ውስጥ መቆየት አልችልም ምናምን ባህሪም ስለሆነ መሰለኝ እና እንዲገባኝ በጣም ፈልጋለሁ ያለሁበት ነገር ነው አለዛ መተው ነው ያለብኝ እና እንደሱ ሲሆን ገብቷል ውስጡ ደጋግመ ከዛ ደግሞ ሌላ ምንም ሰራው ማቀው ስራ የለም ሁሉ ምንናገር ማሁን እንዳልኩ በዚህ እንግዲህ ዩኒቨርሲቲ ገብቼ ከወጣው በኋላ የተቀጠልኩት ቲያትር ቤት ነው ሌላ ማቀው ስራ የለም ከዛ ይሄንን ባግባቡ ካልሰራው ምን ሰራለሁ አንድ ነገር አንዲት ነገር እኮ ነው የተጠየቅኩት ማለት ኢማጂን አንዳንድ ሰዎች ማለት በጣም የተመረጡ ከሆኑ በጣም ትላልቅ ዲዩቲ በጣም ትላልቅ ኃላፊነት በጣም የሆነ ቨርሳታይል የሆነ ፐርሰናሊቲ ኖራቸዋል ከይታደሉ ሲሆኑ እኔ አንድ አክቲንግ በቃ አክተር ሆኚ ተብዬችን ተጠይቄ እቺ እንዴት ያቀተኛል ገብቷል እና ስራ መስራት እንጂ ሌላ ምን ልታረክሽ እዚህ ምድር ላይ ሌላውማ ተጨማማሪና ተያያዥ ነገር ነው ከዛኛው ጋር አይደል ደስታም ይመጣውን ከዛ እኮ ነው ከዛ ጋር በተያዘ ነገር ነው ሌላ ምን ትርጉም አለው ሌላ ምናልባት እንግዲህ ወይ በጣም በጣም ስልቹ ከመሆኔ ጋር የተያዘ ይሆን ይሆናል የምር እንደዚህ በጣም ፎከስ ማረገው እና ሰው ስራ ካልሰራ ምን ሊያደርግ ይችላል ብዬ የምጨነቀው ራሱ እንግዲህ በቃ አሰልቺ ስለሚሆን አብዛኛው ነገር አሰልቺ ነው የሚሆነው ግን ይሄ ትርጉም ይሰጠኛልና ትወናውን ትወጫለሽ አዎ ኢንቫይሮንመንቱ ራሱ እንደ ልጅ እኮ ነው የምትሆነው እንደ ህፃናት ነው የምንሆነው እዛ ስንገናኝ ምናምን እንደ ባለቤቴ ራሱ ይለኛል እና እዚህ ትነጫነጫለሽ አሁን እዛ ሄደሽ በጣም እንትን ልትይ ምናምን ይለኛል እና ያ ስራን መውደድ ለሁሉም ሰው መመክረው እሱ ነው የምታውቀውና የተጠየቀውን ነገር ደግሞ በአግባቡ መስራት አንድ ነገር ተጠይቃል አይደል እሷ ላይ ፎከስ ማድረግ ከዛ ሌላው ይደርሳል ለምሳሌ አንድ ሰው ፌመስ መሆን ፈልጎ ቲያትር ቤት ሊገባ ይችላል ወይ ፊልም ስራት ሊጀምር ይችላል ፌመስ ይሆናል ምርጥ ሰው መሆን አይችልም ምርጥ አክተር መሆን አይችልም ፌመስ መሆን ትችላል ሰዎች ሊያውቁ ይችላሉ ይሄ እኮ መጥፎ አክተር ነው ብለው ሰዎች ያውቃሉ አይደል ቀሽም እኮ ነው ምናምን ብለው ሰው ያውቃል መታወቅ ከሆነ ፍላጎት መስራት ከሆነ ግን ዘላለም ካንተ ጋር የሚቆይ አክብሮት ሰዎች ይሰጣሉ ጠይቀህ አይደለም ስራህን በሰራህ ብቻ ማለት ነው ሶ ተፈራው መብራቱ አሁን ባለው ነገር ደስተኛ ናት በፊልሙ በቲያትሩ ኢትዮጵያ ውስጥ ባለው የኪነ ጥበብ ኢንዱስትሪ ቆይሽ አሁን ለማለት ቆይሽ አልቆየሁም አንጻራዊ በሆነ መልኩ አንዳንዴ ለምሳሌ እኔ የኔን ተግባር ተወጥቼ ሊሆን ይችላል ከዛ እኔ ጥረት እያረኩ ነው ምናምን ልል ይችላልኝ ከዛ ግን ደሞ ሌሎች ደሞ ቢሆኑ ብዬ መመኛቸው ነገሮች ይኖራሉ አይደል እንደሰው እና ደስታ አንጻራዊ ነው አይደል አዎ አንጻራዊ ነው ደስታ ስለ ኢትዮጵያ ምን ታስቢያለሽ አሁን ስላለው ነገር ስለ ኑሮ እግዚአብሔር ሰላሙ ነው ያምጣ አይደል ለልጆቻችን ምን መኛት እናታችን ኢትዮጵያ አይደል በጣም የምትሳሳላቸው ልጆችን ነገ የምታስብላቸውን የተሻለ ነገር እንዲያገኙ የምታስብላቸውን እና የሆነ ጊዜ ጥላቸው እንደምትሄድ ስታስብ ደግሞ አለ አይደል ቢያንስ እንደው ትንሽ ጥሩ የሆነ ሁኔታ ውስጥ ሆኖ ጥላቸው ብትሄድ ብላ አታስብ እንደዛ አስብላት አለው ለእናቴ ለሀገር እንደሱ ነው የሚሰማው ስንት ልጅ አለሽ? ሶስት ልጆች አሉ። ሶስት ልጆች አሉሽ? አዎ። በቃ ዘጋሽ? እንግዲህ ምንድነው? እንግዲህ እግዚአብሔር ያውቃል። ከኔ ስልጣን ውጪ በሆነ ነገር አይ እንደዚህ ነው ምናምን ብዬ ልል አልችልም። እግዚአብሔር ያውቃል። ባለቤትሽን አይተነው አናውቅም። ምን ያደርግላችሁ?
አንዳንድ አርቲስቶች ባሉታችሁን ይደብቁበት ነገር ምን አየ መደብቅ ሳይሆን ኢምፖርታንት ነው ታገቢስ ነው ምን እኔ በስራዬ ባይ ሴሌብሪቲ ኖ እኔ በስራ አም ናት ሴሌብሪቲ ባይ ዘ ወይ አም ጀስት አን አክትረስ በስራዬ ባህሪ እኮ ነው እኔም ራሱ የታወቅኩት አይደል እንጂ አንቺ ተታወቂ ስላንቺ አባቡ የሚሰራ አንድ አካውንታንት ባለቤትን እናቃታለን ብለን ጠይቀው የሚዲያ ሰውና ቢሮ ውስጥ የሚሰራም ሰው ኳላ አንቺን የሚያቀሽ ሰው አንቺን የሚወድ ሰው ስላንቺ ዲቴል ፐርሰናል ላይፍንና ፕሮፌሽናል ላይፍንማ መለየት አለብን አለዛ there has to be some kind of chaos አው በጣም ኖ ምንም ፎቶ ላይ ማለት ምን ያረካ እኔ ለማሰብ ፎቶ ወደድኩት ራሷ በቅርብ ነው ማለት በቃ በጣም ለከስራዬ ጋር እየተገናኘ ሲያስቸግረኝ ግን ምን ማረግ ይችላል በቃ ፎቶ እንነሳ እንጂ ይያል ነው አንዳንዶቹ እንደም ሳናቃቸው ሁሉ ይለያዩ ሁሉ ገጥመውናል አዎ አዎ ተፈራ መብራቱ አሁን ባለ ኪነ ጥበብ የርስ በርስ ግንኙነት ሙያተኛው ይተባበራል ከተባበረስ ለምን አርቱ በዚህ መጠን ሆነ ለምን አላደገም አዎ አይ አይመስለኛል እንግዲህ በእኔ አስተሳሰብ ሚሊያይ ነገር መሰለኝ ለምሳሌ አርቱ ለማደግ ሌሎች በጣም ብዙ ማነቆች ሊኖሩት ይችላሉ ከሙያተኛው መተባበር በላይ የሆነ ነው ማለት ለምሳሌ ስንት ቲያትር ቤቶች መኖር ነበረባቸው ግለሰቦች ለምን ቲያትር ቤት አልኖራቸውም አላሰቡትም ወይ አገሩ በሙሉ ሆቴል በሆቴል ሲሆን እንዴት አንድ ፍሎር እንኳን አንድ ህንጻ ላይ አንድ ፍሎር እንኳን እንዴት ከቲያትር ጋር በተያዘ ምክንያቱም ብዙ ባለ ሀብቶች በየጊዜው አዳዲስ ሆቴል ሲያስመርቁ ታያለ አይደል እንዴት ቲያትር ከግምት ውስጥ እንዴት አልገባም የሚለው አጠቃላይ ኪነጥበብ የምትለው ነገር እሱ ይልቅ ያሳስባል ሙያተኛው ይተባበራል አይተባበርም ወይ በተወሰነ መልኩ ይተባበራል ላይክ በሚስማማባቸው ነገሮች ላይ እናምን ግን ሀዘን ለቅሶ እናም ሰርግ አዎ ተባበራል እንደሱ አይነት ነገር ላይ ግን እርስ በርስ አንዱ አንዱን የመደገፍ ፕሮፌሽናል በሆነ መንገድ ነው ካልከኝ ብዙ አይደለም ብዙ አይደለም ለምሳሌ አንዳችን አንዳችንን ስራ ምን ያህል አፕሪሼት እንደራረጋለን ህጻጽ ካለው ስለመተራረም እርስ በርስ እንዴት ኮሚኒኬት እንደራረጋለን የሚለው ነገር በጣም ብዙ ስራ ይቀራዋል የተወሰኑ በጣም ቅን ግለሰቦች ምናምን ካላረጉት በስተቀር ሙያተኛ በሚለው ካሰብክ ብዙ አይደለም ምናምን እና አንዳንድ ጊዜ ከድህነታችን ጋር የተያዘ ደግሞ ይመስለኛል እሱ የግድ አንዳችን አንዳችንን ጥለን ካላለፍን የማይሳካልን የሚመስለን ነገር ለምሳሌ የሆነ ጊዜ በዚህ ጋር የሆነ ሰው የሆነ ነገር ቢሰራ ያንተ የምታጣ የሚመስልህ ግን በጣም ፉሊሽ ነው እሱ ገብቷል ታይዘ የሆነ ቦታ መድረስ እንደሚቻል የዝናሽ ንግግር ስትል ሰው ተንኮለኛ የሚሆነው ዳያስም ብቻ ነው እንትለነት እንደዛ ነው ሌላ ነገር የለውም እና ሀብታም ደግሞ ተንኮለኛ የለም ሀብታም ተንኮለኛ የለም ايه منشاو نو انجم بلا اذا حبتاب لبابال اكو زي كتكاتاج اكو تايزنت مالت عليبا تقلو بتم كبار نو نمل ان تنشانم نغر ستموكر مالت يونا انتن انقفاته يبزال منالنا دي كما متجمر كتلال ان استينغدي بغارا نايوال كزي اكتر غا كزي اكترس كا بسرا ለሽ ተመኘሽ ወይ ደግሞ አብረሽ ሰራሽ እንደ ተመኘሽ ማን አለ ምኞት ላይ በጣም ሰነፍ ነኝ በነገርህ ላይ አረባክሽ አዎ ብዙ ነገር አልመኝም አዎ ብዙ ነገር አልመኝም አይገርም እንዴ ብለሽ አጣቂማ ከከሌ ጋር ብለሽ አይ ኦፖርቹኒቲውን ሳገኝ እሱ ነው ኦፖርቹኒቲ በደም መጠቀም ነው ሞደው ምችለው አይቲንክ ምችለው ነው እንጂ እንደዚህ ባገኝ እንደዚህ በሆን ይለኝ በፊት ሰዓት መጪ ወደ ተወና ወደዚህ ቲያትር ቤት ዩኒቨርሲቲም ሰዓት ገይ በፊት ምታደንቂያቸው እንዴ በጣም እንጂ ለማን በጣም ማንን ስትተዋለ እስቲ ንገረኝ
በጣም እኮ በጣም ብዙ ምርጦች ናቸው እኮ ያሉት ማጂክ ከላይ እስከታች ካንጋፋችሁ ጀምር አሁን እስካሉት ድረስ እኮ በጣም አሪፍ አሪፍ ስራ የሚሰሩ ልጆች አሉ። የምሬን ነው የምልህ እና ሁሉንም ስራ አንድ ስራ ቀሽም ነው ቢባል እንኳን ልንገርህ እዛ ውስጥ የተወሰኑ ሰዎች ይኖራሉ በጣም አሪፍ የሚሆኑ ሰዎች በአጠቃላይ አንድ ስራ ሙሉ መጥፎ ሊሆን አይችልም ሰው ሳማን ይኖራል ማለት ነው እዛ ውስጥ ገባ ለይተህ ለማየት ፈቃደኛ አስከውክ ድረስ ትንሽ ፖዚቲቭ ለመሆን እስከመከረክ ድረስ ይሄ ስራ አሪፍ ነው እንትና ግን አሪፍ ነው ወይ እንትና አሪፍ ናት ትላለህ እንትኑ ይሻሻል እኮ እንትና ጥሩ ሰርቷል ትላለህ አሁን እንደዚህ ጋስፋ ይወጡ ሴቶችም ወንዶችም አሉ አይደል ከሌ አሁን ብዙ ጊዜ ኤልሳቤት መላኩ ይባላል ኤልሳቤት መላኩ ኤልሲን ጀማለሽ ይላል ሰው ኤልሲን አይቻታላቅ ትተውን አይቻታላቅ አረባ በእውነት ፊልም ላይ እንት ላይ ነው ያብርሽ ሎሚ ሽታ እሱ ላይ እንጂ አንጋፋዎቹ በሚያወሩት እኔ በነሱ ነው እንደውም በቃ ኤልሲን በጣም ምትወዳት አንጋፋዎቹ በጣም ኤልሲን በሚያደንቁበት ደረጃ አስተይው ምን አለ ደርሺ ስቴጅ ላይ ባየው አትላለ ስቲል አክብሮት አለ ገብቷ የገጠመሽ ገጠመኝ እስቲ አጫዎችን እንሳቅ አንጃ አይገርም እየውል የኛ ቀልድ ብዙ ጊዜ ኮንቴክስቹ አለ እዛው ጋር የሆነ ነገር ተፈጥሮ ለምሳሌ ትልት ስቅት ይችላል እዛው ጋርና እንጃ ማስተውሰው የለም እስካሁን ምንም ገጠመኝልሽ ገጠመኝ ይኖራል ግን ያው አለ ማስተውስ ሊሆን ይችላል ስለዚህ ተፈራውን በአዲስ በምን እንጠብቃት በአዲስ አመት ምን አዲስ ቲያትር አለ ምን አዲስ ፊልም አለ ተሰራ የሚወጣ አድናቂዎችሽን አዳዲስ ራስ አስበናል ግን ያው አንዳንድ ጊዜ ቀድሞ የሆነ ነገር ማለት እንዴት አለ በጊዜው ምናምን ያስብላል ግን ታስባለ ስለ ፕሮሰስ ላይ ያሉ ነገሮች ምን አስብልን ሰራቸው ያሰብናቸው ምናምን አሉ። ቲያትሮችን አስባለን ምናምንና እንደሱ አይነት ነገሮች ይኖራሉ ግን አሁን ለተመልካች ይሄ ነው ለማለት አጉል ማጓጓት ነው እንጂ ሁልጊዜም ቢሆን በስራ ውስጥ ነው የምትሆነው። ሁልጊዜም ቢሆን እንደውም ሳልናገር ማለፍም አልፈልገው አሁን እኮ ቆንጆ ሁኔታ ውስጥ ነው ያለነው ለቲያትር ምክንያቱም የቴሌቪዥን ጣቢያዎች የማስታወቂያ ድጋፍ እያደረጉልን ነው። ለምሳሌ አባይ ቲቪ ለአንድ አመት እንደውም አባይ ቲቪ በጣም መመስገን አለበት ምክንያቱም የመጀመሪያውን ፈርቀዳጅ የሆነው አባይ ቲቪ ነው እና አባይ ቲቪ ለአንድ አመት ማስታወቂያ እንድናስተላልፍ ምክንያቱም ቲያትር ያለ ማስታወቂያ ምንም ሊሆን አይችልም። ትሰራዋለህ ግን ሰዎች ይሄ አለ በዚህ ቀን በዚህ ሰዓት ካላልካቸው በዚህ ቦታ ካላልካቸው በስተቀር ምንም በምን አይተው ሊመጡ ይችላሉ። ስለዚህ ማስታወቂያ በጣም ትልቁን ኢምፓክት አለው በቲያትር። አሁን በቅርቡ ደግሞ አርቲስት ቲቪ እንደዚሁ ደግሞ የአንድ አመት ድጋፍ አድርገውን ሌሎቹን ቴሌቪዥኖች ፕሮሰስ ላይ ስለሆነ ነው እንጂ ያው ድጋፍ እያደረጉልን ይህንን ደግሞ ያደረጉት የጀመሩት በባለሙያው ስም ማለት ነው ይገረም ደጀኔ እና ሸዊት ከበደ ናቸው እና በራሳቸው ጥረት በራሳቸው ተነሳሽነት አየህ ግለሰቦች እንዴት ተጽዕኖ መፍጠር እንደሚችሉ በጣም በቃ ከልብህ የሆነ ጥሩ ነገር ለማድረግ ከተነሳ ደግሞ ይሳካል። እኛ መጠየቅ ብቻ ነበር የሚገባን ማለት ነው። ሰው ጠየቁ ተሳካላቸው የነሱ በረከት ነው ለኛም ደግሞ የደረሰንና የግል ቲያትሮችም የቲያትር ቤቶች ቲያትሮችንም የአንድ አመት የማስታወቂያ እና ተመልካቹም ላይ ደግሞ በደንብ ተጽዕኖ አለው። ለምሳሌ የቲያትር ተመልካች የሚቀንሰው የማስታወቂያ ዋጋ በጣም ከፍተኛ ስለሆነ ነው። እሱ ደግሞ ጉዳት ስላለው ነው። ምክንያቱም ማስታወቂያው ከፍተኛ ሲሆን ልታስተዋውቅ አትችልም። ሰው ተመልካቹ ደግሞ ካላወቀ ሊመጣ አይችልም። ቲያትር ቤት ደግሞ ክፍያ በቂ ነው ትያለሽ ለአንድ ተዋናይ ከሚለፋው ከሚደክመው ኑሮውን ከማሻሻል አንጻር? አይ የትኛውም የመንግስት ሰራተኛ ደግሞ በጣም ዝቅተኛ ነው። በሀገር ደረጃ ነው ይሄን የምልህ እና ተለይቶ የተዋናይ ክፍያ ብቻ ምናምን ልልህ አልችልም። የመንግስት ሰራተኛ የምትለው በጠቅላላ በዚህ አሁን ባለንበት ሁኔታ እንዴት በቂ ሊሆን ይችላል? ልታስበውም አትችልም። በፍጹም በቂ ሊሆን አይችልም። ምክንያቱም የኑሮ ከባድነት ሁሉንም ነው እያንገጫገጫ ያለው አይደል? የመንግስት ሰራተኛ ደግሞ ስትሆን እንዴት ሊነካ እንደሚችል አስብ። እንዴት ልጆች ልታሳድግ እንደምትችል የትምህርት ቤት ክፍያ፣ የሰርቪስ ክፍያ እንዴት ከፍተኛ እየሆነ ማለት ዝም ብሎ ነው እየጨመረ የሚሄደው ሁሉም ነገር።
የመንግስት ሰራተኛ ግን ደሞዙ ስቲል በጣም ዝቅተኛ ነው እና ስለዚህ ተፈራውራቱ ቲያትር ቤት ብዙ አትቆይም ማለት ነው ለምን ክፍያው ብራሳ በግድ ለክፍያ ብለን መቼ ነው አይ እንደዛ ሁሉ አንጋፋ ሰዎች መቼ ለደሞዝ ብለው ሰሩ መቼ ያን ሁሉ መስዋዕትነት ለሚከፈለው ክፍያ ብለው ሰሩ ማለት በየራ ቲያትር ቆ ኢሜጅ ነው የሚሰጠ አይውሽ ገንዘብ ይሰጠኝ ግን ይሄንን አሁን ተፈራው ለመባል ተፈራው መብራቱ የትናት ሲባል በየራ ቲያትር ነው የሚባለው እሱ ነው ያገኘሁት ደሞ በየራ ቲያትር መጥቼ ነው ሌሎችም ሀገር ፍቅርም ራስን ማዘጋጃን ብትል ያንን ነው የሚያገኙት ለምን ታቀያለሽ ብዙዎቹ ለቀዋል ብዬ ነው በጣም እዛ ለምን ደክለ ሲስተሙ ነው አይ ሲስተሙ ጫና እኮ ነው እሱን እንድታደርግ የሚያደርግ ያ ማለት ሳትወድ በግድ በጣም ከምትወደውና ብዙ ነገር ልታበረክት ከሚገባ ሙያ ተገፍተ ተውጣለ ማለት ነው በግዴታ እኮ ነው ማለት ሰው ታዲያ ዛሬ ትራንስፖርት ዋጋ ስንት ነው እስቲ አስበው እንግዲህ አስበውና ምን ያሎቻችን መኪናስ ያለን በኮምፎርታብል በሆነ ሁኔታ እስና ስለ ኮምፎርትም አይደለም እነቱን ለመናገር ስለ ኮምፎርት ሳይሆን ቢያንስ በቂ የሆነ አይደል በቂ የሆነ ኑሮ በቂ የሆነ ያው እንግዲህ ሙያተኛ ሆነ ስለ ሙያ ስለማሰላሰል ስለ ፈጠራ ከማሰላሰል ይልቅ ስለ ዘይት ገብቷል እንዴት ወጥቼ ነው የምገባው ስለ ካራክተሮች ሳይሆን ትራንስፖርት እንትን ደረሰ ሽንኩርት ስንት ነው ምናምን ብለ ካሰብክ ከዛ በላይ በጣም የሚያሳዝን ነገር የለም በአንድ ሰው ህይወት ውስጥ አይደል እንዳገረም ፌለሪቲ ከዚህ በላይ ምን አለ አይደል እንዴ ሰዎች ህልማቸውን በትንሹም ቢሆን ሊኖሩ ካልቻሉ በትንሹም ቢሆን ነው ማለት ሌላ ሌላው ማሌክዠሪ ነው ሌክዠሪ እኮ ነው ሌላው ነገር ይሄ ሌላ ፕሪቪሌጅ ምናምን ሱቶ ሌክዠሪ ነው ግን ትንሽም ብትሆን የአይምሮ ነጻነት እና እሱን ታበራው የግሩፕ ነገር ውስጥም የለችበት እንዴት ይሄ በጋራ ከአርቲስቱ ጋር ይሄ ብዙ ጊዜ ብቻዋን ናት ቤቷ ናት ያው ልጆችን ማሳደግ አለብኝ የውጭ ሰው አለሽ የቤት ሰው ነሽ ብዙ ጊዜ ልጆቼ ያው ቤት ናቸው ልጆቼ ቤት ስለሆኑ እነሱ ጋር መሆን አለብኝ ለዛ ነው ያው አድገው እንዳያመልጡኝ እፈልጋለሁ አይደለ ብዙ አታችመንታቸው እንዳይቆጨኝ አዎ እና ቀሽም ነኝ በቃ በእንደዚህ አይነት ጉዳይ ማለት ነው ውጪ ወጥቶ ቆይቶ ምናምን ምናምን ብዙ አልችልም አሁን እንደውም ደህና ነኝ ልጄም ትንሽ ስላደገች ትንሿ እናምን አሁን እንደውም ትንሽ ከሰራው ጥቼ ማኪያቶ ምናምን ምልበት አጋጣሚ ያለና ጓደኞች አሉሽ እንደዛ አብሮ የሚያጣጡ ያ ተጣፋል ብለህ ቲያትር ከሰራ በኋላ እንትኑ እንዲሆኑ በአቀድም በሩ ተከፍቶብኝ እንትኑ አልዞር ብሎ ምናምን ትባባላለህ ወጥ ማኪያቶ እየጠጣህ ምናምንና ብዙ እንትን ተሳስቼ ምናምን ብለህ ወጥ ታወራለህ እና ትንሽ ቺል አርገብና ወደ ቤት ትገባለህ ቲያትር ወይ ፊልም ጀምረሽ ያቋረጥሽ የለም አልሰራም ብለሽ ማለት ሞጋቶች አለ ግን ከቀርጻ ከጀመርሽ በኋላ እኔ እንቻል አስተውስ የለም የለም ቲያትር አው ቲያትር ጀምሬ ትቻለሁ ለምን የነሱ ጊዜ መብላት አልፈልግም ምክንያቱም ይወለ አደይ የተሰራ ያልቅ 6 ወር ነው ምናምን ሲቀረው እንደ አንድ ደግሞ ተጀመረ እሱም ቴላኖቬላ ነው ሶ በጥስጥስን የምትለው በቃ የምትችል ይመስላል ትጀምረው አንደኛ ትጓጓለህ መጥፎ ነገር እሱ ነው ትጓጓውና ትጀምራለህ አንድ ስራ ከዛ ግን የነሱን ጊዜ ነው የምትበላው የሰዎችን ስለዚህ በጣም ይቀርታ ብለህ ትተዋለህ ገብቷል እሱም መጀመሪያ አካባቢ ነው እንደዛ የምታረገው ገብቷል ብዙ ችግሩ ሳትከታቸው በፊት ትተዋለህ እሱ ደግሞ የምታረገው ለሰዎችም ለራስም ማስበን አንደኛ በቀጠሩ ቁጥር ማትገኝ ከሆነ ምን ልታረክ ትችላለህ ቴላኖቬላ ደግሞ በባህሪ ማለት ነው ለምሳሌ እንደ አንድ ሲቀረጽ የኑሮ አክመል ማለት ነው አደይ ከወጣ በኋላ ይታየው አብዛኛውን ጊዜ ነው ማለት ለ5 ወር ነው ምናምን የቀረጽ ነው ከሌሊት 9 ሰዓት ነበር ቤት የምገባው እና ከዛ በኋላ ተነስቼ ጣዋት ላይ እንዴት ነው ቲያትር ለምን ልሄድ የምችለው ማለት ብርድ ነው ብርድ ላይ ነው የምትቆየው በጣም እኔ ደግሞ የዛን ጊዜ ምንድነው መተኛት አልቻልኩም ገብቷል ወልጄ አልታረስኩም እና እንትን አለብኝ
ጉዳት ወገቤ ልክ አይደለም የሆነ ትንሽ መንገጫገጭ እንትን ሲል እንደ አዲስ ነው የምነሳው ምክንያቱም አደይ መቀረጽ ስለነበረበት ልጄ ነው ልጄ በ10ኛው ቀን ተነስቻለሁ ገባ ወደ ቀረጻ ነው የገባሁት እና ወግ ምናምን አላየውም እንደዚህ እንትን የመታረስ ወግ ምናምን አላየውም ግዴታ መቀረጽ ስለነበረበት አው ምክንያቱም ለምሳሌ ልክ እንዳረገዝኩኝ ከአደይ ሊያስወጡኝ ይችሉ ነበር ቀላል ነው አይደል አርግጃለሁኝ ሶ በጣም ነው እንቅፋት ሆኖ ለስራው ስለዚህ በሌላ ካራክተር መቀየር ይችላል እዚ ሁለታን ይሰሩልኝ እነሱ ስለዚህ በደንብ ነው እንኳንም አልቀየሩሽ ብዬ ነው ማስበው እንግዲህ አያ አንዳንድ ጊዜ ለገንዘብ ብቻ ለምትሰራው በስራ ሂደት ውስጥ በጣም ብዙ አይነት ከሰዎች ጋር እንድትቆይ የሚያደርግ ብዙ አይነት መልካም ግንኙነት ይኖርሃል ከሰዎች ጋር ገንዘብ ስለተከፈለ ብቻ አትሰራም አንዳንድ ስራ ሰው እዛ ቦታ ላይ ምንድነው ያገኘሁት ብለህ ስታስብ መልካም ሰዎች መልካም ጊዜ በጣም የሚገርም ኤንቫይሮንመንት አግኝተሃል ስለዚህ ትንሽ የበከፍል ምን አለበት ምናምን ትላለህ እና በዛ የተነሳ ለሊት ስገባና በጣም ተመም ነበር አታቆምም አቆም አትችልም ስራ ምናምን የወገብም ደግሞ ያየው ሰው ነው የሚያቀው የወለደ የወለደ ወገቡን የሚያመው ምናምን እና ሶስት ሶስት ስለነበረ ሰውሽ ደግሞ እንደምትፈልገው ላይረዱ ይችላል ገባ አሁን ግዜ ሰዎችን ያስደስትልት ኖር አትችልም የገባይ ነገር ምክንያቱም በስራችን ባህሪ በአንድ ጊዜ አንድ ቦታ ነው እንድትገኝ የሚጠበቅብህ አዎ እና ሰው በዛ ደግሞ የተነሳ የተወሰነ ሰው ሊያዝንብ ይችላል ግን ይሄ የስራው ባህሪ ምናምን እና እንዳልኩ እማምነው እንደነገርኩ ሰዎችን የሚያሳዝን እግዚአብሔርን የሚያሳዝን አንድም ነገር ብቻ አታድርግ እንጂ በስራ ሂደት ውስጥ ግን የሚፈጠር በጣም ብዙ መንገጫገጭ ይኖራል መንታ መንገድን እንዴት ታይዋለሽ መንታ መንገድ አሪፍ ቲያትር ነው አሪፍ ጋሽ ተክሌ እኮ በጣም ምርጥ ጋሽ ተክሌም ስላንቺ ጉብዝና ሲመሰክር ሰምቻለሁ ጋሽ ተክሌ ደስታ አዎ በቃ ትልቁ መምህራችን ማለት እኮ ነው አሁን ለኢትዮጵያ ብሔራዊ ቲያትር አለ ብትል አንጋፋው ትልቁ አንጋፋው ሰው በእድሜም በችሎታም በመቆየትም አይደል ከዛኛው ጄኔሬሽን መጥቶ እዚህ ከኛ ጋር የተገናኘው ትልቁ አንጋፋው ሰው ያስደንቀኛል ጋሽ ተክሌ በቃ እንደ ቀልድ አንዳንድ የሚነግርህ ነገር ምናምን በጣም ነው የሚገርምህና ሆኖ ስታየው ነው የሚገባ በጣም ደስ የምትል ካራክተር ነው የምጫወተው ደግሞ አዎ ነፍሴ ነው የምታስደስተኝ ካራክተር ነው ስለኛ ዳሪነት አይደል አይደለች እንደዛ ተደርጋ ትሳላለች ትሳላለች ግን አንቺ ጫወተሽ እንደ ንግስት ነው በእንደ ኬለም ዶብሽ ነው መሰለኝ እንደ ንግስት ነው እንደሱ ከሆነማ በቃ ተሳስቻለሁ ማለት እኮ ነው ምክንያቱም ለመሰለ ካራክተሪ እንደ እመቤት ናት የተከበረ ኑሮ የምትኖር እመቤት ናት ግን ዲስጋይዝ በሆነ ላይፍ ነው የምትኖር እና ሰዎች ሴተኛ ዳሪናት ብለው አሰምሽን ውስጥ ነው የሚኖሩት ጉዳዩ አይደለም በምትፈልግበት ሁኔታ ውስጥ ግን ማንነቷን ታስመሰክራለች ነው the whole point የፕሌዩ አክቹአሊ የፕሌዩ ዋና ፖይንቱ ምንድነው የሶሻል ክሪቲክ ነው ከሃይማኖት ተቋማት እስከ ህግ አውጪዎች እስከ መንግስት አካላት እዛ ወርዶ ደግሞ ተራውን ህዝብ ራሱን ተራውን ህዝብ ብዙ ያልተለመደም አይደል ህዝብ ሲተች ያን ላይ ወደ ላይ ሲተች እንድዛ አይደለም ቶፒካሊ ሐኪም ይባላል ግብጻዊ ደራሲ የሱ ትርጉም ነው እና አለማየሁ ገብረየት ነው የተረጎመው እና ምርጥ ስራ ነው ሶሻል ክሪቲክ ነው ከላይ እስከ ታች ነው ህዝቡንም ይተቻል የህግ በላይነትን በደንብ አርጎ አዎ ሁሉም እንዴት አድርገው ስታት እንደሚሰሩ በደንብ ያሳያል እና ከዛው ውስጥ እቺኛዋ ሴትዮ እንግዲህ በተሳሳተ መንገድ ስትፈረጅ ኖራ ሁሉም ደግሞ እጇ ላይ የወደቁላት በድልና ባጋጣሚ በእሷን በጥበቧ በአውትስማርት ታረጋቸዋለች ሰዎችንና እንደዛ ሆና መጨረሻ ላይ የምታሸንፍበት ምናምን ነው ንጉስን ቤቱ አስገብ በባርነት የምትገዛበት እስከዛ የምትደርስበት ንጉሱም መሸጡ ራሱ ማለት ህግን አክብሮ የህግን የበላይነት ከመንግስት ጋር እኮ አይገናኝም መንታ መንገድ ኖ የህግ የበላይነት እኮ ያ ማለት የህግ የበላይነት ለምሳሌ ኢትዮጵያ ውስጥ የህግ የበላይነት የተከበረ አይደለም ብሎ ሰው ያ ማለት በየትኛውም ዘመን ውስጥ
እንደዚህ አይነት ስታቶች ሊፈጠሩ ይችላሉ ብሎ ክሪቲክ የሚያደርግ አይደል? ቶፒካል ያኪም እኮ በ19 ምናምኖቹ ነው የጻፈው እንጂ የ2020 2019 ምናምን ጽሑፍም አይደለም እና የዚህ ዘመን ስቶሪም አይደለም አይደል? ግን ይመስላል እኮ በጭራሽ ማለት እንትን ሐሳቡን ነው የምልሽ ሉክ ኤችሲቲዮ ለምሳሌ ጌታዋ በባርነት የገዛፍናት ያ ማለት የባሪያ ንግድ የነበረበት ወቅት ነው ማለት ነው። አገሪቱ በንጉስ የምትተዳደርበት ጊዜ ነበረ። ያ ማለት ንጉሱ ከንጉስነት ወጥቶ ወደ ባርነት ደረጃ ለመሸጥ ባሪያ ይመስላል እንደውም ሰው ይባላል የተስማማበት አይደል ጊዜ ነው። እሱ ታዲያ አሁን አለ እንዴ? ነው ይሄ እንትኑ ቃል በቃሉ ሰው በሰው ሳይሆን ሐሳቡ ከኛ ዘመን ከዚህ ዘመን ጋር ለምሳሌ የህግ የበላይነት የሚለው ከሚለው ጋር በተያያዘ ነው እንጂ ሌላውማ ይሄ ባርነቱ ንጉሱ ምኑ ሳይሆን ይሄን ዘመን ትንሽ ይተቻል ትንሽ ይሄን ዘመንም እኮ ይወለ ይሄን ዘመንም ይነካል የሚለው በጭራሽ። ምክንያቱም ለምንድን ነው ይሄ ደግሞ የሆነው መሰለ ጊዜ የማይሽረው ነው ራሱ። በየትኛውም ዘመን ብታቀርበው ቲያትሩ ጊዜ የሚሽረው አይደለም። ኢሹ ወቅታዊ ኢሹ አይደለም። በዘመናት ውስጥ የተወደደውም ዝግጅቱ የሚገርም ነው። የእናንተ ትወናም በጣም የሚገርም ነበር። የሚካኤል ታምሬ የተስፋዬ ገብረሃና ሽመልስም በፊት ነበር፣ አሁን በሚኪ ተተክቷል። የዳንኤል የሁላችሁም የሚገርም ነው። ከትንሽ እስከ ትልቅ ያለው ዝግጅቱ በጣም እኔ ደጋግሜ ነው ያየሁት። ቆንጆ ቲያትር ነው። ተፈራ መብራቱ እንግዲህ እኔ ጥያቄዎቼን ማስጨርሻለሁ። ለአዲስ አመት ስለ ኢትዮጵያ ህዝብ የምትይው ነገር ካለ አንቺም ቀረ የምትይው ነገር ካለ የለም፣ ምንም ቀረ የምለው ነገር የለም። እንግዲህ 2016 እየመጣ ነው። ሀገራችንን ሰላም ያርግልን እና ለሁሉም መልካም አዲስ አመት እመኛለሁ። 2016 ደግሞ የምንረጋጋበት አመት እንዲሆንልን እመኛለሁ። አንቺ መልካም አዲስ አመት፣ የስኬት አመት ይሁንልሽ። አሜን። አመሰግናለሁ። አመሰግናለሁ በጣም እኔም ደስተኛ ነኝ። ቴንክ ዩ ሹዴ።